በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክአ ሚካኤል ሰላም ለዝክረ ስምከ ቅዱስ ሚካኤል አባቴ ሆይ የያሬድ ልኩ እንደጻፈው ከልዑል ስም ጠራረህ ጋር ለተባበረ ስም ጠራረ ሰላም እልሃለሁ። የእግዚአብሔር የምክሩ አበገዘች ሆይ የተቸገሩትን የተጨነቁትን ዘወትር እንደምትረዳቸው ሁሉ ለእኔም ለመርዳት ክንፍህን ዘርግተህ ፈጥነህ ድረስልኝ። ሰላም ለስረተ ርእስከ ቅዱስ ሚካኤል አባቴ ከፈጣሪህ በቀር ስነ ባህሪን ማንም ተመራምሮ ለማይደርስበት ነበልባላዊ ስረተ ርእስህን ሰላም እልሃለሁ። የእግዚአብሔር ባልሞላ ሆይ በእግዚአብሔር ፊት በጎ መዓዛ ያለው መስዋዕት የምታሳርቅ አንተ ቅዱስ ሚካኤል ነህና ከሐዘን ከልቅሶ የተነሳ እኔ አገልግላይህ እርጅናን እንዳይጭነኝ ሰውነቴን ባዘነች በተከዘች ጊዜ ልቦናዬ ተረጋጋ ዘንድ ፈጥነህ ድረስላት። ሰላም ለርእስከ ቅዱስ ሚካኤል አባቴ ሆይ መብረቅን ለተጎናጸፈ መላካዊ ረቂቅ ርእስህን ሰላም እልሃለሁ። ተፈጥራችሁ ከእሳት የሆነ የሰማያዊ የመላእክት ሰራዊት አለቃቸው የምትሆን ቅዱስ ሚካኤል ሆይ በኃጢአት ተሰናክዬ ወድቄ እንዳልፍገምገም አንተን ድጋፍ አድርጋለሁ። ፍጽም የመዳንህን ታድግና በእኔ ላይ ትገለጽን። በስተቀኝ ቁመ አለሁልህ በለኝ እንጂ በሩቅ ሆነህ አትመለከተኝ። ሰላም ለገጽከ ቅዱስ ሚካኤል አባቴ ሆይ መሬትና ውሃ ያልተቀላቀለ ቀለቤት ከነፋስና በእሳት ብቻ ለተፈጥሮ መልአካዊ ገጽትህ ሰላም እልሃለሁ። የምህረት መልአክ ሆይ የሊባኖስ ዛፎች በአጸቆች ታጅበው ባለሞላያችሁ አሽበርቀው እንድታዩ ልመናዬ በሚቀርብበት ጊዜ ሁሉ መጪው ዘመንት በከንፈረ ረድኤት ተንከባክበህ በቸርነት ጌጥ አስግጠኝ። ሰላም ለቀርበትከ ቅዱስ ሚካኤል አባቴ ሆይ የአጋላልጣ እንቅስቃሴያቸው የቸርነት የዋህነት ለሆነ ቀርንበትህ ሰላም እልሃለሁ። የእግዚአብሔር የቸርነቱ ጉዳይ አስፈጻሚ ቅዱስ ሚካኤል ሆይ ችግረኛው ለመርዳት በሁሉ ቦታ የምትገኝ አንተ ነህና የተለመደው ቸርነትህ በልቤ ያውጣለሁ አውርዳለሁ። ስለዚህም ታደግና ተስፋ አድርጋለሁ። ሰላም ለእንትከ ቅዱስ ሚካኤል አባቴ ሆይ ለሰው ልጅን ይቅርታን ለምታስገኝ ወደ ልዑል እግዚአብሔር አሽገባው የሚያምለዱ አይኖችህ ሰላምታ ይገባል። ቅዱስ ሚካኤል ሆይ በጠላት ተማርከው ለሚጫነቁትን ለሚሳቀዩትን ውሃ አስጠበቃቸው አንተ ነህና በእኔ ላይ የምታዋቱ የጠላቶች የምክር መረብ በጣጥሰህ ጣልልኝ። ነፍሴም ስጋዬ ለአንተ አደራ ሰጥቻለሁ። ሰላም ለዛኔከ ቅዱስ ሚካኤል አባቴ ሆይ የችግረኛ ሁሉ ጸሎት ፈጥነው ለሚሰሙ አዛናችን ሰላምታ ይገባል። የይቅርታ መልአኬ ሆይ ችግሬን አቅልልኝ፣ ጭንቀቴን አስወግድልኝ። ምክርህን ትለግሰኝ፣ ጥበብህን ታስተምረኝ። አባት እንዳደርጉ አንተም ልጅ አድርጋቸው። አሜን። ሰላም ለመላትከ ቅዱስ ሚካኤል አባቴ ሆይ ፍጽም የሚያንጸባርቅ የፈገግታ የሽቱ ጥል ለረብረባችሁ ጉንጮችህን ሰላምታ ይገባል። መሰልቸት የሌለብህ መልአኬ ሆይ የተለመደው ቸርነትህ አታጉድልብኝ። በችግሬ ጊዜ በትምህርተ መስቀል እጄን አመስቅዬ በሚጸልይበት ጊዜ ትረዳኝ ዘንድ ፈጥነህ ድረስልኝ እንጂ። ሰላም ለናፍከ ቅዱስ ሚካኤል አባቴ ሆይ ካህናተ ሰማይ ሱራፌል ካንተ ጋር መስዋዕት በሚያቀርቡ ጊዜ የጽርሐ አርያም መዓዛው ለተሞላ ናፍህን ሰላምታ ይገባል። ቾሩ ጠባቂ መልአኬ ሆይ የነገደ እስራኤልን የያዕቆብ ጠባቂ አንተ ነህና ጓደኞችን መላእክትን እኔ አገልግላይህ ነው ወዳጅን ጉቡኝ ብለህ ገብዛቸው በአንዱ ፍቅር ሌላ ያስባልና። አሜን። ሰላም ለከንፈርክ ቅዱስ ሚካኤል አባቴ ሆይ የሰማያውያን የንጉሥ ክርስቶስ የምስጋና ቃል ከመናገር ችሎታን ዝምታ የሌለባቸው ከንፈር ሰላምታ ይገባል። ተወዳጅ መልአኬ ሆይ የምስጋናህን ድምፅ ቃና ያማረ የተወደደ ነው። የውዳሴን መታሰቢያ የወርቄ ማርዳ የሆነ ጽኑ ፍቅርህን ከማር ከወተት ይልቅ ጦመኛል። ሰላም ለአፍከ ቅዱስ ሚካኤል አባቴ ሆይ ዳንኤል በአምሳለ አናብስት ምሳሌ ያየው ስውርን ራእይ አብራርቶ ግልጥልጥ አድርጎ ለተረጎሙለት አንደበትን ሰላምታ ይገባል። የሰላም መልአኬ ሆይ የምስጋናን መስዋዕት የምታዘጋጅ አንተ ነህና ጠላቴ ዲያብሎስ ተረማምዶ በኢደ ዛሬ ሞት እንዲያፍነኝ በአፌ ላይ ጥበቃ አጠንክር። ሰላም ለስናንከ ቅዱስ ሚካኤል አባቴ ሆይ
መስበር መጠረስ ለሚያገኛቸው ረቂቃን ሰናችሁ ሰላም እልሃለሁ። ረዳቴ መላኬ ሆይ በባህር ውስጥ ለሚንቀሳቀሱ በየብስ ላይ ለሚመላለሱ ፍጥረትን ሁሉ ረዳታቸው አንተ ነህና፣ ስለዚህም ኢየሱስ ክርስቶስ በመሠዊያ ላይ ካህን አድርጎ ሾመሃልና አንተ ቀሲስ ቅዱስ ሚካኤል ለእኔ ለገልጋይ ላይ ምሕረትን ትለምን ዘንድ ተገቢ ነው። ሰላም ለልሳንከ ቅዱስ ሚካኤል አባቴ ሆይ ስለ ሙሴ ሥጋ ከዲያብሎስ ጋር ክርክር በተደረገ ጊዜ የዝላፍ ቃል ላልተናገረ አንደበት ሰላም እልሃለሁ። ክቡር መላኬ ሆይ ክብርህን ከመላእክት ሁሉ ክብር ከፍ ያለ ነውና በስነ ስዕልህን ፊት ቆሞ ልመናዬ በሚቀርብበት ጊዜ ሁሉ አይዞህ አለሁልህ በማለት ፈጥነህ ድምፅህን አሰማኝ። ሰላም ለቃልከ ቅዱስ ሚካኤል አባቴ ሆይ የጽርሐ አርያምን የምስጋና ጠፈር አልፎ እስከሚሄድ ክፍታ ላለው ኃይለ ቃልህን ሰላም እልሃለሁ። ተራዳይ መላኬ ሆይ ብስጭትና ፈተና ደርሶብኝ ወደ አንተ በመልከተበት ጊዜ ወዳጅ ለወዳጁ ለችግሩ እንደምደረስለት ወዳጅህን ለመርዳት ተፋጠን እንጂ የቸርነትህ በር አትዝጋብኝ። ሰላም ለእስትንፋሲከ ቅዱስ ሚካኤል አባቴ ሆይ የነፍሴ ቆስለኘት ለመዳን መድኃኒትን ፈውስን ኦፍ ለሚለው እስትንፋስ ሰላም እልሃለሁ። ድሉ አድራጊ መላኬ ሆይ ያ የቀደም አመፀኛ አውሬ ዲያብሎስ የጥንቱ ተንኮል ሊተው አልቻለም። የጦር መሳሪያህን ታጥቀህ መጥተህ ድምጥማጡ አጥፎ ሰላም ለጎሬከ ቅዱስ ሚካኤል አባቴ ሆይ ድምፅን ጋህናው በጽርሐ አርያም እስኪሞላ ድረስ የምስጋና ቃል ለሚያስተገባው ጎርህን ሰላም እልሃለሁ። ትጉህ መላኬ ሆይ በመርኮ ላይ ሆና ለሚጨናቁትን የምትደርስላችሁ አንተ ነህና ወደ አንተ በመልደበት ጊዜ ፈጥነ ሰላምን ስጠኝ እንጂ ዛሬ ናጋ እንድታላኝ አመልድሃለሁ። ሰላም ለክሳድከ ቅዱስ ሚካኤል አባቴ ሆይ ከእንቁ ባህሪ ይልቅ የሚያስደንቅ የስነ ተፈጥሮ ሀብል ላቅጠለቀ ክሳድ ሰላም እልሃለሁ። ሩህሩህ ቅዱስ ሚካኤል ሆይ አዝማናት በየክፍሉ ጽፈህ የምታዘጋጅ ነህና የሕዝቤን ኃጢአት ለመቃለል ለካህን ስልጣን ተሰጥተሃል። በአማላጅነት መስዋዕት የቁርባን ኃጢአቴን አቅልልልኝ። ሰላም ለመትክፈትከ ቅዱስ ሚካኤል አባቴ የብርሃን ልብስ ተካህኖ ለተጎናጸፈ መትክፈት ሰላም እልሃለሁ። ፍጡን ደራሽ ሆይ መላኬ ሆይ የሰውን ልጅ ለመርዳት ለመዳን የእግዚአብሔር ልዩ መልእክተኛ ነህና እራሻ ገበሬ ዋይፌን በቅንባር እንዲያቀና የጠላቴን ትከሻ በማትቀንበር ቀጣው ጀርባውን በመቅዘፍት ጅራፍ ጀረፈው። ሰላም ለክናፍከ ቅዱስ ሚካኤል አባቴ ለይቅርታና ለቸርነት ርቦ ለምታይ እሳታውያን ለአክናፋችሁ ሰላም እልሃለሁ። የልዕልነት ልዑል ሆይ እግዚአብሔር ኃይልን የሚገልጽብህ ኃያል መልአክ ነህና የረድኤትህን ኃይል ከኔ አታርቀው። ይህ ካልሆነ ግን ጥላታቼ አሰይ አይመስለው መስሎ አይሆነው ሆኖ አየነው እያሉ ይሳለቁብኛል። ሰላም ለናፍከ ቅዱስ ሚካኤል አባቴ ሆይ እንደ ፀሐይ ስነ ጸዳል ለሚያንጸባርቁ በሰማይ ላሉ ለሚንበላበሉ አክናፎችህ ሰላም እልሃለሁ። የእግዚአብሔር ልዩ መልእክተኛ ቅዱስ ሚካኤል ሆይ ከላይ ከሰማይ ተልከህ በምትመጣበት ጊዜ ሁሉ በሲኦል የሚኖሩ ግዝተኞችን ቅዱስ ሚካኤል ሆይ መጣህልን ደረስክልን እያሉ ደስታቸው ይገልጻሉ። ሰላም ለክናፍከ ቅዱስ ሚካኤል አባቴ ሆይ የፍጥረትን ሁሉ መጠለያ ለሆነ አክናፋችሁ ሰላም እልሃለሁ። ክቡር የሰማያውያን ካህናት አለቃ ሆይ ከዕለታት እክት ከአድነንና ከጥፋትም ሁሉ ሰውረኝ። ሰላም ለዘባንከ አባቴ ቅዱስ ሚካኤል ሆይ እሳታውያን ልብስ ተካህኖ ተጎናጽፎ ነጸብራቃዊ መጣትህ ለደረበ ዝባንህን ሰላም እልሃለሁ። የምህረት አማላጅ ሆይ ስንዴ አዝመራ አይደለም በአንደበቴ በከንፈሬ ምስጋና አቀርብልሃለሁ። ጥቂቱን የምስጋና እጅ መነሻ ሳታቀልል ተቀበለኝ። ሰላም ለእንግዳከ ቅዱስ ሚካኤል አባቴ የስርን ቀጥል ትክል የዛፍ ጥላ ካለበት የደለው በእግዚአብሔር ቸርነቱ ካለበት ለመስማማራት የልዑል በጎች ለመብና ለተሸከሙ እንግዳህን ሰላም እልሃለሁ። ሁል ጊዜ ከፈጣሪ ፊት የምትቆም የአምላክ ባልመላ ሆይ እኔ ባሪያህን በጸሎት ከማስበት ትረሳኝ ወዳጁን ይረሳው ዘንድ አይችሉምና። ሰላም ለሕፃንከ ቅዱስ ሚካኤል አባቴ እግዚአብሔር ወዶ የሚቀበለው የቅዱሳን ጸሎት በእቅፍ ለታቀፈ ሕፃን ሰላም እልሃለሁ። ክቡር መላኬ ሆይ የእላፍ መላእክት መስፈናችሁ አንተ ነህና በችግሬ ጊዜ ትረባኝ ዘንድ
በአየር ላይ እንደሚበራ ንስር በሁለት ክንፎች የበረረክ ድረስልኝ። ሰላም ለዳዊት ቅዱስ ሚካኤል አባቴ ሆይ የመብረቅ መስቀል ምልክት የለበትም በትር ላይ ወርቅ ለጨበጡ እጆችን ሰላም እልሃለሁ። ሊቀ መላእክት ሆይ በገዳም ራማ የምትኖር የዋህ ርግብ ዋናስ ወይም ዋሊያ አንተ ነህና የሕፃናት እድገት በነጋው እንዲጨምር ጽድቅህን በእኔ በባሪያህ ላይ እድገትን ተሳይተህ ገለጽ። ሰላም ለመዝረትህ ቅዱስ ሚካኤል አባት ሆይ በዓላቶች እንደ አድጋቾቸው ተፈገምግመው እንዳይወድቁ ድጋፍ ለምትሆናቸው መዝራትን ሰላም እልሃለሁ። ረዳቴ መልአክ ሆይ ለሰማያዊት ሀገር የሀብት ግምጃ ቤት አንተ ነህና ነገ የሚሆነው ነገር ስለማላውቅ በዛሬው ዕለት የሚለምንህን ተገቢ ድርሻዬን ስጠኝ። ሰላም ለኩራኒከ ቅዱስ ሚካኤል አባት ሆይ ለነበልባላዊ እጅህን መግጠጠም ያልሆነው ኩራን ሰላም እልሃለሁ። ቅዱስ መልአኬ ሆይ የእግዚአብሔር የመልእክቱ ጉዳይ አስፈጻሚ አንተ ነህና ከጭንቀት የተነሳ ነፍሴና ስጋዬ በተውኩ ጊዜ ጓደኛው እንዲረዳው እኔ ባሪያህን ትረዳኝ ዘንድ ወደ አንተ ማጸናለሁ። ሰላም ለአማትከ ቅዱስ ሚካኤል አባት ሆይ በመርፍና በክር የሚሰፈ ልብስ ሳይሆን የተራዳነት ልብስ ጭምር የመጠነ ለሚያጎናጽፈው ረቂቅ ክንድህን ሰላም እልሃለሁ። ተራዳይ መልአኬ ሆይ አቤቱ ታድነኝ ዘንድ ፍቃድህን ለመጠየቅ ወደ አንተ ድምፄን አስምቼ አመልዳለሁ። እኔ አገልግላይህን ተግተህ አድነኝ። ማንኛው ሁሉ ወገኑ ለመዳን ይተጋልና። ሰላም ለርሃኒከ ቅዱስ ሚካኤል አባቴ የማይታበለውን የቃል ኪዳን ማህተም ለጨበጡ ለእጅህ መዳፍ ሰላም እልሃለሁ። ረቂቀን ቅዱስ ሚካኤል ሆይ ነበልባላዊ በሆነ መልካም መዓዛ ባለው በጻዳ እፍ መስልሃለሁ። መዓዛው የጠፈጠው ሽቱን ቅብኝ ብዙዎችን ብዙ ለመክመቻት ይፈልጋል። እኔ ግን ከቸርነትህ ጥቂት ድርሻ ብቻ ነው የሚፈልገው። ሰላም ለአዛቤከ ቅዱስ ሚካኤል አባቴ በትጉሃን እረኞች ትጋት የተነሳ ደቂቃ ባጌ በበረከት ጊዜ መጽሐፍ ላዘጋጁ ጣቶች ሰላም እልሃለሁ። ጠባቂው መልአኬ ሆይ የነገስታት ንጉሥ የሚሆን የእግዚአብሔር መስዋዕት ካህን በሚሄደበት ጎዳና በሰላም እራመድ ዘንድ የጥበብ የበለጸጉ ጣቶች ለእግሮችህን የሕይወት ጫማ ያዘጋጅልን። ሰላም ለጽፋሬድከ ቅዱስ ሚካኤል አባት ሆይ እንደ ልዝብ የራስ ወርቅ ቀጸላ በአራስተ ጸበህ ላይ ለሚያንጸባረቁ ጽፋራች ሰላም እልሃለሁ። ፍጡኖ ደራሽ ሆይ ከወራ ጥላት ታድና ዘንድ ሰውነቴ እንደ ህልውና ወደ አንተ ዘርግታ ታማልዳለች። ነፍሴን የረዳች መልአክ እኔ ነኝ፣ አይዞሽ ደረስኩልሽ በላት። ሰላም እብል ለዘዘእከጉበ ቅዱስ ሚካኤል አባት ሆይ በነበልባላዊ ክንፈ ለተከመላከው ጎን ሰላም እልሃለሁ። ክቡር መልአክ ሆይ ክብርህን ተናግሮ የማያልቅ እጽብ ድንቅ ነው። እኔ አገልግላይህን ከምስጋና ምንጭ ጠጥቻ አርከዝን በጥላህን ስር ተጠሌ መኖሪያን እፈቅዳለሁ። ሰላም ለከርስከ ቅዱስ ሚካኤል አባቴ ሆይ እንደማይጎድል የምንጭ ውሃ ቀና መንፈስ ለተከማቸበት ወድህን ሰላም እልሃለሁ። ሰማያዊ ካህን ሆይ በሰባተኛ ሰማይ የመሰውያን አዳራሽ ቁመ በጸሎትህን ኃጢአት ታስተስረይ ዘንድ እኔ አገልግላይህን ካሁኑ ቅዱስ ሚካኤል እያልኩ አመልድሃለሁ። ሰላም ለልብከ ቅዱስ ሚካኤል አባቴ ቂም በቀል የሌለበት የሮህሮህና የዋህነት መዝገብ ለሆነ ልቦና ሰላም እልሃለሁ። የሰማያውያን ኃይል አለቃ ቅዱስ ሚካኤል ሆይ የእስራኤል ልጆችን ባህሩን ከፍለ በባህር መካከል እንደሳለፍካቸው ለእኔም ለአገልግላይህን ከስውር ወጥመድ ሰውረህ በሰላም አሳልፈኝ። ሰላም ለኩልያትከ ቅዱስ ሚካኤል አባቴ ሆይ በውስጣዊ ጉባኤ አማክሎ አስተካክሎ እግዚአብሔር ለፈጠረው ለማይደሰስ ኩልየት ሰላም እልሃለሁ። ኃያል መልአኬ ሆይ ኃይልህን የሰው ኃይል ሊተካከለው አይችልም። እንግደለው እናጥፈው የሚሉትን ጠላታቸው የጸጋጋ በቃላቀል አውለ ንፋስ በታትነ ከገጸ ምድር አጥፋቸው። ሰላም ለህልናከ ቅዱስ ሚካኤል አባቴ ሆይ ከይቅርታ ምሕረትን ብቻ በስተቀር ጥፋትን ተንኮልን ለሚያስቡ ህልና ሰላም እልሃለሁ። ፈጣኑ መልአኬ ሆይ አስቀድሞ የተጠላህን በቀለ ባለመርሳት ጋሻህን አንሳ። ነበልባላዊ ሰይፍህን በጠላቴ በዲያብሎስ ላይ መዘህ ተንሳስበት። ሰላም ለናውስቲከ ቅዱስ ሚካኤል አባቴ ሆይ መጎንጸፊያ ነበልባላዊ ህዋስ ከርስን ለሆነ ደዌ ውስጥህም ሰላም እልሃለሁ። ክቡር መልአኬ ሆይ
የእግዚአብሔር የትእዛዝ አስተላለፍ አዋጅ ነጋሪ አንተ ነህ እንኳን እኔ አገልግላይህን ከሞት ኃጢአት አድነኝ። ያለመጠራጠር አንተ ያመኑ ሁሉ የፈለገው ሳያገኝ ተስፋ በመቁረጥ አዝኖ ተክዞ የሄደ የለምና። ሰላም ለሕንብርትከ ቅዱስ ሚካኤል አባቴ መብረቅን የተዋህደው ረቂቃን የሆኑ ለማይደስስ እንበርትን ሰላም ልሃለሁ። ለጋስ መላኬ ሆይ በነጋ በጠባ ትኩስ ምናም በማዝነም የእስራኤል ልጆችን በበረሃ እንደመገብካቸው ለእኔም ባሪያህን እውነተኛው ህብስት ሕይወት መግበኝ። ሰላም ለሕቆከ ቅዱስ ሚካኤል አባቴ መብረቅን በተሞላ የነጸብራቅ ዝናር ለታጠቀ ወገብ ሰላም ልሃለሁ። ታጋሽ መላኬ ሆይ ከመዓት የራቅህ የምህረት አማላጅ ነህና ከሲነ ገጽ ነጸብራቅ ጥቂት ብልጭ አድርጎ የነፍሴን በርድ የበርድ ቅዝቃዜ ባለበት ሙቅ አድርጎላት። ሰላም ለያጽከ ቅዱስ ሚካኤል አባቴ ጠቢብ ጠቢባን የተባለው አምላክ በወርቅ ዙፋን ላይ እንደ አምዶ አስተካክሎ የቆማችሁ አጽነን አድነን የሌለባቸው የቅያዘ ሰላም ልሃለሁ። የህይወት ጎዳና መሪ ሆይ እስራኤል በባህር መካከል መንገድ ከፍተህ ያሳልፍካቸው አንተ ነህና ከባዱን የኃጢአት ሸክሜ ከላይ ተወርደልኝ ዘንድ በከንፍህን የበረረህ ድረስልኝ። ሰላም ለአብራክከ ቅዱስ ሚካኤል አባቴ ሆይ የሰውን ልጅ ኃጢአት ስለመስተስረይ ወደ ፈጣሪ በሰግዱ ለማምለዱ አብራክ ሰላም ልሃለሁ። የሁሉ ጠባቂ ሆይ በባህሪ ባለጥበብ ዓለምን የፈጠረ የእግዚአብሔር ልዩ መልእክተኛ ነህና የራሔል የልያን ልጆችን ከነርሱ ባለመለየት ለ40 ዘመን እንደጠበቅካቸው እኔን አገልግላይህን በጥላታችን እንዳልበዝበዝ ከኔ ሳትለይ ጠብቀኝ። ሰላም ለጋርከ ቅዱስ ሚካኤል አባቴ ሆይ የተከፈትን ለመጎብኘት በነፋስ ሰረገላ ለሚሮጡ እግሮች ሰላም ልሃለሁ። ቀንነት ያለህ መላኬ ሆይ ከአመፅ ከተንኮል ንጹሕ ልብ የዋህ ነህና እግሮቼን ከስህተት ጎዳና ጠብቀህ ወደ ጽድቅ ጎዳና መርተህ የሕይወቴን ፍሬ ለመብላት አብቃኝ። ሰላም ለስኳንከ ቅዱስ ሚካኤል አባቴ ሆይ በስህተት ጎዳና ለማይጓዙ ሁለት ስካናውህን ሰላም ልሃለሁ። ቀልጣፋው መላኬ ሆይ ስጋዊ ደማው ፍጡር ለመርዳት ፈጣን ነህና የሕይወቴን ትርፍ ተንከባክበህ እኖርበት ዘንድ በቸርነት ጣል ስር አስቀምጠህ ጠብቀኝ። ሰላም ለመኬድከ ቅዱስ ሚካኤል አባቴ የሕይወቴን የእሳት ግለት ለተጫመ መኪያደት ሰላም ልሃለሁ። ዋናተኛ መላኬ ሆይ ባህረ እሳትን የቀዘፍክ ማዕበሉን ጸጥ በማድረግ ነፍሳት የምታሻግር አንተ ነህና መልካሙን ድምፅህን ለመስማት ጆሮውን ትከፈትልህ ዘንድ በጥቡዕ ልቦና ሆነ የሚለምንህን ሁሉ እዝነ ልቦናው ክፈትሎት። ሰላም ለአሕዛብከ ቅዱስ ሚካኤል አባቴ ሆይ ተፈጥራችሁ ከነዳ እሳት ለሆኑ ጣቶች ሰላም ልሃለሁ። ኃያል መላኬ ሆይ ኃያል ሰማያዊ የተቀደጅህ ነህ። በፍጽም ረድኤትህ ከጥፋት እድን ዘንድ ከቀድም ጀምሮ ከነበረ ከቁጥረ ጸሎትህን ሰውነት ያስጠጋሉ። አንተን የተጠጋ ድካማም ቢሆን ብርቱ ጽኑ በሚሆን ኃይል ይድናልና። ሰላም ለጽፋረ ገረከ ቅዱስ ሚካኤል አባቴ ሆይ የሰውን ልጅ ለመርዳት በእርዳታ ጎዳና በሚፈጠንበት ጊዜ እቅፋትህን ለሚያደነቅፋችሁ ለእግዚአብሔር ጽፋር ሰላም ልሃለሁ። ትጉህ መላኬ ሆይ በአካል ሶስት በመለኮት አንድ ለሚሆን አምላክ አርምሞ ጽራትን ሳይኖርበት ምስጋና ታቀርባለህ። ስለዚህም በዚህ ዓለም በሚኖርበት ጊዜ ሁሉ እምነቴ በአንተ ላይ ስለሆነ ቸል አትበለኝ። ከሰው ወገን ማንም ቢሆን ወገኑን ቸል አይልምና። ሰላም ለቆመከ ቅዱስ ሚካኤል አባቴ ሆይ በጽርሐ አርያም አደባባይ እንደ ዝግብ ዛፍ ለምልሞ ለምታየው አካል ቁመህም ሰላም ልሃለሁ። ሩህሩህ መላኬ ሆይ ሰማያዊ የዋህ ርግብ ገነት አንተ ነህ። ከኃጢአት በረሃ ወኢ መጠለያ ይሁነኝ ዘንድ ሁለት ክንፎችህ እንደ ድባብ በእኔ ላይ ዘርጋቸው። ሰላም ለመልክዕተ ኩለን ቅዱስ ሚካኤል አባቴ በየስማችሁ በየአንጻራችሁ ጸንተው ለሚገኙ ለመልክዕ ባህርያት ሰላም ልሃለሁ። ብርሃናዊ መላኬ ሆይ በልብሴ ብርሃን የተገጠህ የተሸለምክ እንደመሆን በዘመኑ ሁሉ ወዳጅነትህ እጅግ ጠቃሚ ነው። የወዳጅን ኃጢአት ለማስተስረይ የታመንክ የነፍሴ ወዳጅ ነህ። ሰላም ለመልክዕከ ቅዱስ ሚካኤል አባቴ ለእግዚአብሔር በመስገድና ከወፍ ባለ ድምፅ
በሚመሰገነው ለመልክህን ሰላም እልሃለሁ። የምህረት አማላጅ ሆይ ቸርነትን የዋህነትን ልምድህ ነውና ጠላቴ በመንገድ ሸምቆ እንዳያስደነግጠኝ ሰይፍህን መዘህ ተገለጥና በርጉጎ ገደል ይግባ። ሰላም ለመልክከ ቅዱስ ሚካኤል አባቴ በአራት ማዕረግ ንሆት እንደተመለከተው በዓይኔ ታይቶ ለማይመረመር መልክህን ሰላም እልሃለሁ። የዋህ ቅዱስ ሚካኤል ሆይ በየዋህነት በንጹህ ጠባይህን የማርያም ወንድም ተብለሃልና በአምሳል ክንፈ ርግብ በተመሰሉ ክንፎችህ አቅፈህ ከሞት ወደ ሕይወት ጎዳና ምራኝ። አምሆ ሰላም አቅረብኩ ቅዱስ ሚካኤል አባቴ ለእያንዳንዱ በየክፍሉ ለተናገሩ መልኮችን ሁሉ የምስጋና ምናሽ አቅርበሃለሁ። ልዑል መላኬ ሆይ እግዚአብሔር ኃይል የምገልጽብህ ኃያል መልአክ ነህና የምስጋና እጅ መነሻ ተቀበለኝ። ከላይ ከኢየሩሳሌም ሰማያት የጸሎትን ዋጋ እጥፍ ድርብ አድርገህ ላክልኝ። ኦ ሚካኤል አማላጃችን ቅዱስ ሚካኤል ሆይ ፈጥነ ደራሻችን ቅዱስ ሚካኤል ሆይ የጌታን ዙፋኑ ከሚያስጥን ሱራፌል ካህናት አንድ ሰማያዊ ካህን አንተ ነህ እንኳን የሰማያውያን ሊቀ መላእክት ሁሉ አንተ አለቃቸው ነህ እንኳን ይልቅንም የልዑሉም እግዚአብሔር አንተ ነህ። በጠራውን ጊዜ ሁሉ በይቅርታው በቸርነት እንድረስልኝ አትራቀኝ። ሰላም ለከን ቅዱስ ሚካኤል አባቴ ተጨነቁን የተጨቆኑ ነፃ የምታወጣ መላኬ ሆይ ሰላም ላንተ ይሁን። ሰራተኛ ሰርቶ እንዲበላ ውሌ እንዲገባ የምትጠብቅ ቅዱስ ሚካኤል ሆይ ሰላም ላንተ ይሁን። ችግረኛው ለመርዳት ከልዑል ዘንድ የምትላ ቅዱስ ሚካኤል ሆይ ሰላም ላንተ ይሁን። አዳኝነትህ በማመን የለመኑህን ሁሉ በከንፈ ረድኤትህ የምትሰውረው ቅዱስ ሚካኤል ሆይ ሰላም ላንተ ይሁን። በሐዘን በትካዜ ላይ ወድቀው የሚፈገምገሙ የሚንፈርገጡን ፈጥነህ የደርሰህ ድጋፍህን የምታጽናና ቅዱስ ሚካኤል ሆይ አንገትህን ዘንበል ቀለስ አድርገህ በፈጣሪህ ፊት ሰግደህ እኛን ባሮችን በቸርነት ይጎበኝ ዘንድ የመናዊት እጁን ዘርግተህ ይባርክን ዘንድ ለምን አማልዳለን ለዘላለም አሜን። አቤቱ የታላቅ መልአክ የቅዱስ